አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ዓርብ መስከረም 27 ቀን 2015 ዓ.ም የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናስደምጣችሁ ጉዳዮች ተከታዮቹ ናቸው። ህዋቶች ኢንተርናሽናል ፍላይት እየጠየቁ ይገኛል። ነገና ከነገ በስቲያ በደቡብ አፍሪካ ለሚደረገው የሰላም ድርድር መቀሌ የሚገኙ የህዋት ተደራዳሪዎች በአዲስ አበባ ይሄዱ ወይስ ቀጥታ ዓለም አቀፍ በረራ ተፈቅዶላቸው ወደ ደቡብ አፍሪካ ከመቀሌ ይጓዙ የሚለው ጉዳይ አከራካሪ ሆኖ ቀጥሏል። በዚህ ጉዳይ ላይ የተሰጡ አስተያየቶችን በመረጃ ቅኝታችን እናካፍላችኋለን። ሌላኛው ጉዳያችን የሚሆነው የመለስ ዜናዊ ልጅ የሆነችው ሰማር መለስ ዜናዊ ወደ በረሃ ገብታለች የሚል የህዋቶች የማህበራዊ ትስስር ገጽ ምስሏን እየተቀባበሉት ይገኛል። ሰማር መለስ ዜናዊ ከዚህ ቀደም ስለ ጠቅላይ ሚኒስትር አብይ አህመድ መንግስት የተናገረችው ምንድነው? በዚህ ሰዓትስ ይትገኛለች? ሌላኛው የመረጃ ቅኝታችን አካል ነው። ህዋት በመቀለ ተራሮች ዙሪያ ውጊያ ለማካሄድ አስቧል በሚል እየተነገረ ይገኛል። ግብጾች በ11ኛው ሰዓት ለመቀለ ሰዎች ለመስጠት ያቀዱት ድጋፍ ምንድነው? ሌላኛው የመረጃ ቅኝታችን አካል ነው። እነዚህን ጉዳዮች በዝርዝር እንደሚከተለው እናስደምጣችኋለን። የሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ነገና ከነገ በስቲያ በደቡብ አፍሪካ የአፍሪካ ህብረት የሚመራው የኢትዮጵያ መንግስትና የህዋቶች ድርድር እንደሚካሄድ ይጠበቃል። ከመቀለ በይፋ በተሰጠ መግለጫ መሰረት በደቡብ አፍሪካ ለሚደረገው ድርድር እንሳተፋለን፣ በቅድሚያ ግን ለደህንነታችን ለህይወታችን ዋስትና ስጡን ሲሉ ፈቃደኝነታቸውን ገልጸዋል። የኢትዮጵያ መንግስትም ከህዋት ቀደም ብሎ ያለምንም ቅድመ ሁኔታ ደቡብ አፍሪካ ለሚደረገው የነገና ነገ በስቲያው ድርድር እሳተፋለሁ የሚል ፈቃደኝነቱን አረጋግጧል። በብርካቶች ዘንድ መነጋገሪያ የሆነ የመጣው ጉዳይ ግን ደቡብ አፍሪካ ለሚደረገው ድርድር የህዋት መሪዎች በምን መልኩ ወደ ስፍራው ይጓጓዛሉ የሚለው ርዕሰ ነጥብ ነው። ለሸገር ታይምስ የደረሷት የሚገኙ ጭምጭምታዎች እንደሚያሳዩት ከሆነ ህዋቶች አዲስ አበባን ሳይረግጡ ከመቀለ በቀጥታ ናይሮቢ ከዛም ወደ ፕሪቶሪያ ዓለም አቀፍ በረራ ይፈቀድልን የሚል ጥያቄዎችን እያቀረቡ ይገኛል ተብሏል። የኢትዮጵያ መንግስት ግን ዓለም አቀፍ የሆኑ ዋስትናዎችን ለህዋት መሪዎች በመስጠት ከመቀለ አዲስ አበባ ከዛም ወደ ፕሪቶሪያ የሚደረግ በረራ ብቻ እንጂ ከመቀለ በቀጥታ ወደ አንድም የውጭ ሀገር በረራ አይደረግም የሚል አቋም ሊያንጸባርቅ ይችላል የሚሉ ግምቶች እየተሰጡ ይገኛል። የኢትዮጵያ አየር መንገድ ከክልል ከተሞች በቀጥታ ወደ አዲስ አበባ እንጂ ከክልል ከተሞች በቀጥታ ወደ የትኛውም የውጭ ሀገር በረራ እስካሁን ድረስ እንዳላካሄደ እንደማይፈቀድም የአቪሽን ህግና ስርዓት ያሳያል። ነገር ግን ህዋቶች የደህንነት ስጋት ስላለብን ከመቀለ በቀጥታ ወደ ናይሮቢ ከዛም ወደ ፕሪቶሪያ ነገና ከነገ በስቲያ ለሚደረገው ድርድር የበረራ ፈቃድ ይሰጠን የሚሉ ጥያቄዎችን እያቀረቡ ነው የሚሉ መረጃዎች እየተሰሙ ይገኛል። ገሚሶቹ ደግሞ የህዋት መሪዎችን ወደ ድርድር ቦታ የሚያመላልሱ አውሮፕላኖች የጦር መሳሪያዎችን ሊያዘዋውሩ ለህዋቶች ያልተፈቀደ ወታደራዊ ድጋፍ ሊያደርጉበት የሚችል ቀዳዳ ይፈጥርላቸዋል የሚሉ ስጋቶችን ከወዲሁ እያነሱ ይገኛል። የህዋት ተደራዳሪዎች ከመቀለ የተነሱ ወደ ፕሪቶሪያ የሚጓዙ ከሆነ የኢትዮጵያ መንግስት ሊያቀው በቁጥጥር ስር ብቻ ሊያደርገው የሚችል በረራ ከመፍቀዱ ውጪ አንድም የውጭ ኃይል የህዋት ኃይሎችን ያለ ኢትዮጵያ መንግስት እውቅናና ፈቃድ ሊያዘዋውር አይገባም የሚሉ ምክሮች ሐሳቦች እየተሰነዘሩ ይገኛል። አቶ ጌታቸው ረዳና ሌተናል ጀነራል ጻድቃን ገብረትንሳኤን ወደ ድርድር ስፍራው ለመውሰድ የሚሄድ አውሮፕላን የጦር መሳሪያ ሊያጓጉዝ ስለሚችል በጥብቅ ክትትል ውስጥ መግባት አለበት። ከዚያም ጉዳያቸውን ፈጽመው ሲመለሱም የጦር መሳሪያ አሸክመው ሊልኳቸው ስለሚችሉ በጥንቃቄ መታየት ያለበት ጉዳይ ነው በሚሉ ከወዲሁ እጅግ የሞቀ ክርክር እየተካሄደበት ይገኛል። ያሞኔህ ነገ መስከረም 28 እና ከነገ በስቲያ መስከረም 29 እጅግ የሚጠበቀው የኢትዮጵያ መንግስትና የህዋት ድርድር በደቡብ አፍሪካ ይካሄዳል ተብሎ በጉጉት እየተጠበቀ ይገኛል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራቸው። የመለስ ዜናዊ ልጅ በፖለቲካ አስተያየቷና ደፋር ሙግቶቿ የምትታወቀው ሰማር መለስ ዜናዊ ከሰሞኑ በረሃ ገብታለች የህዋት ታጣቂዎችን ተቀላቅላለች የሚለው መረጃዎች እየተሰራጩ ይገኛል። ሰማር መለስ ዜናዊ በህዋት ደጋፊ የማህበራት ስር ገጾች ዘንድ ምስሏ በስፋት የተዘዋወረ ይገኛል። የኢትዮጵያ መንግስት ለቀድሞው ቀዳማዊ እመቤት አዜብ መስፍን ከኢትዮጵያ ወጥታ አሜሪካ ለመኖር ያቀረበችውን ጥያቄ ተከትሎ ፈቃድ ሰጥቷት ከኢትዮጵያ እንድትወጣ ስለመደረጉ የቅርብ ጊዜ ትዝታ ነው። ሰማር መለስ ዜናዊ ከናቷ ወይዘሮ አዜብ መስፍን ጋር ከኢትዮጵያ ወጥታ ስለመሆኑ እስካሁን ድረስ የተረጋገጠ መረጃ ባይኖርም ቀደም ሲል ግን ከቀድሞው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የቅርብ አጋርና ጓደኛ እንደሆኑ ከሚነገርላቸው ፕሮፌሰር እንድሪያስ ሸተቤት ተጠልላ ትኖራለች የሚሉ ጭምጭምታዎች ይሰሙ ነበር። የአባቷ የአቶ መለስ ዜናዊ ፋውንዴሽን አንድ ስራ ክፍል ውስጥ አመራር ሆና ስትሰራ እንደነበረ የሚነገርላት ሰማር መለስ በዚህ ሰዓት የህዋት ታጣቂዎችን ለመቀላቀል በረሃ ወርዳለች የሚሉ መረጃዎች እየተሰራጩ ይገኛል። በማህበራዊ ትስስር ገጾች በርካቶች ተቀባበሉት የቀድሞ ጠቅላይ ሚኒስትር ልጅ ምስል እንደሚያሳይ የሚያሳየው ሱዳን የሚገኝ የስደተኞች መጠለያ ካምፖስት ጉብኝት ያደረገች የሚመስል አካባቢው ገጽታ ያሳያል ነገር ግን ሰማሃል ወደ ትግራይ ክልል የህዋት መሪዎችን አለያም የህዋት ተጠቂዎችን ለመቀላቀል በርሃ ወርዳለች የሚለውን ጭምጭምታ ግን እስካሁን የሚያረጋግጥ ይፋዊ መረጃ አልተገኘም በመጀመሪያው ህግ የማስከበር ወታደራዊ ዘመቻ መቀሌ ውስጥ ተገኝታ በኢትዮጵያ መከላከያ ሰራዊት ስር ቁጥጥር ስር ውላ እንደነበረ የሚታወስ ሲሆን ከወራት እስር በኋላ ምህረት ተደርጎላት መለቀቋ የሚታወስ ነው ሰማሃል መለስ ጦርነቱ ከመጀመሩ በፊት መቀሌ ውስጥ በሚገኝ አንድ ሬዲዮ ጣቢያ ውስጥ ባደረገችው የትግርኛ ቋንቋ ቃለ መጠይቅ ተናግረው እንደነበረ ዋነኛ ስራችን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን መንግስት መገርሰስ ነው የአብይ አህመድ መንግስት ከስልጣን ሳናስወግድ አናርፍም የሚል አስተያየት ሰጥታ እንደነበረ በወቅቱ መቀሌ ከሚገኝ የሬዲዮ ጣቢያ ጋር አድርገ የነበረው የትግርኛ ቋንቋ ቃለ ምልልስ ያስታውሰናል የመረጃ ቅኝታችን እንደቀጠለ ነው ወደ ሌላኛው ጉዳያችን እናምራችሁ ግብጾች ባለቀ በ11ኛው ሰዓት ለህዋት ወታደራዊ ድጋፍ ለማድረግ እየተዘጋጁ ነው ተብሏል ህዋቶችን በመቀለ ገዢ ወታደራዊ መሬቶች ላይ ውጊያ ለማካሄድ ዝግጅት እያካሄዱ ነው የሚሉ ጭምጭምታዎች እየተሰሙ ነው የህዋት ወታደራዊ አቅም እየተዳከመ ነው የኢትዮጵያ መንግስት ወታደራዊ አቅም ደግሞ በግልባጩ እየተጠናከረ ነው በዚህ ምክንያት የተሸናፊነት ሚዛን ይዞ ወደ ድርድር ለመቅረብ እየተዘጋጀ ነው የሚባለውን ህዋት ለማዳን በግብጽ አሜሪካ የሚመራውን የህዋት አድን ዘመቻ ግብጽ እየመራች ነው ተብሏል እየተገለጸ ይገኛል ግብጾች በኢትዮጵያ ጥምር ጦር አማካኝነት እየተሰነዘረበት በሚገኘው ጥቃት የተፈረከረከ የሚገኘውን ህዋት ለማዳን የኢትዮጵያ ጥምር ጦር ከበባ ተጠናክሮ ቡድኑ መቀለ ከመሸገ ከተማውን ሳለቅ ውጊያውን እንዲቀጥል በማድረግ ንጹሃን ላይ ሊደርስ በሚችለው ጉዳት ኢትዮጵያን ባለም አቀፍ ማህበረሰብ ዘንድ ለማሳጣት እንደሚቻል ምክረ ሀሳብ አቅርባለች ተብሏል ግብጽ ለሱዳንና ለአሜሪካ ህዋት መቀሌን ከለቀቀ ተራራና ዋሻዎችን እንደምሽግ አድርገው ውጊያውን እንዲያስቀጥል በተላላኪዋ ሱዳን አማካኝነት እገዛ ለማድረግም ግብጽ አቅዳለች ተብሎ እየተገለጸ ይገኛል በዚህ አደገኛ ሲራና ቅድ ሩዋንዳ በፕሬዝዳንቷ ፖል ካጋሜ በኩል ለተቀላቀል እንደምትችል የተነገረ ሲሆን ምናልባትም ከሰሞኑ ይካሄዳል ተብሎ በሚጠበቀው ድርድር ላይ ለቡድኑ የወገነ ሰነድ እስከማቅረብም ደርሰው ነበር በሚል ስማቸው እየተጠቀሰ ይገኛል በዚህ ሰዓት የኢትዮጵያን ጥምር ጦር ወታደራዊ እንቅስቃሴዎች በሳተላይት መረጃ እየተከታተሉ መረጃዎችን ለህዋት የሚያቀብሉት የግብጽ የስለላ መረብ ደህንነት ባለሙያዎች ናቸው በሚል እየተገለጸ ሲሆን ከግብጽ የስለላ መረብ ደህንነት ባለሙያዎች ጀርባ ደግሞ የአሜሪካ የስለላ ተቋም ሊኖርበት እንደሚችል ጭምጭምታቸውን የሚሰጡ በርካቶች ናቸው የጥምር ጦሩን እንቅስቃሴ የኃይል ሚዛን እንደዚሁም የውጊያ ቀዶች በመሉ ለመሰለል ሙከራ የሚያደርጉት የኢትዮጵያ ታሪካዊ ጥላት ተብሎ የሚጠቀሱ ሀገራት በቅርቡ በኢትዮጵያና በኤርትራ መካከል ይገኛል ተብሎ የሚነገርለትን ወታደራዊ ቁሳቁሶችና ትጥቆችን በተመለከተ በሳተላይት መረጃዎች ማውጣታቸውና ለዓለም አቀፉ ማህበረሰብ ማጋለጣቸውም የቅርብ ጊዜ ትዝታ ነው ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል ስለሰማችሁን አመሰግናለን በያላችሁበት ሰናይ ጊዜ ይሁንላችሁ Sheger Times Media, subscribe በማድረግና ደወሉን በመጫን ይከተሉን